በሉ የምንወልደው ነገር ይኖረናል ከውድድሩ በፊት ምን ታስባላችሁ? ውድድሩ እንደሚመስለኝ ሂዱ ሂዱ አንድ ሰው መጨረሻ ላይ ለምን አንዳችን መልስ እየተሰጣጥ ይጨርሰ ነው አንከፈልም። አይ አቆራረጥ አይ ይሄ እንደዚህ አይነት ነገር እውቀት የሌለው ሰው የሚጠይቀው ነው። እንደማያሸንፍ ስላረጋገጠ እንዴ ተደረበለት በላ በደባል ሀብታም በደባል ነገር የውኩ ሄዱ ሄዱ በኋላ ከምናጣው እንዴና እኔ በዚያ ያፍትሻው ነው እውቀት ለሌለው ላልከማት ጸጉር እኮ እውቀት አይደለም አካል ይችላል አይደል እሱን አቃለሁ ወላቹ አማን አንድ አቃባለ እንዴና አረክ መቶ ሺህ ብር ነው ቀላል ብር አይደለም ቀላል ብር ነው ግን ግን መልና አርግ መሰላችሁ ስንቀንስ እንዳይረብሹንም ከመልሱ ይልቅ ፈተና ምንድነው ይሄ ምክር ላይ እንዳያርፉ ትልቆቹን እንቀን በድሜ በጣም አሪፍ ይሄ በጣም ይደረግና እኛ ወጣቶቹ በድሜ ምናምን ሲል ሰምቻለሁ በድሜ ምናምን አልክ አንተም በድሜ ታወራለህ ኑሮ ነው እኮ ኑሮ እየቀነሰ ነው ነው ይያለ ያለው እኮ ኑሮ እየቀነሰ ነው ደስ የሚል ነገር ነው ነው እንግዲህ ሌላ ነገር አታ ነው ያለው አረ ተው እሱ ችግር የለው እሱ ችግር የለው እንደፈለጋችሁ መጀመሪያ ተገባ ነበር ሻይ ይስማልና ያው የእድሜ ትንሽ ትልቁ መገለጫ እንትን ስለሆነ አይ እሱ አይደለም አሉ ሌላው እንደሰ እንዴት ናችሁ አለን ይመስገን ዛሬ ይሄን እናንተ ለድር ለዶክሌ መታሰቢያ አለ። ኦ ጂግ በጣም እናመሰግናለን። እንዴት ሰንብታችኋል ክቡራን ያባይ ቴሌቪዥን ቤተሰቦች? ዛሬ በጣም የምትወዳቸው ኮሜዲያን ኢትዮጵያውያን የኪነ ጥበብ ባለሙያዎች ከኛ ጋር ጊዜ ሊያሳልፉ ዚህ አባይ ስቱዲዮ ተገኝተዋል። በመጀመሪያ ሁላችሁም ስለመጣችሁ ከልብ ያመሰግናችኋለሁ። ደግሞ በጣም ነው መወዳችሁ ማከብራችሁ በሙያችሁ በተለይ ጥልሽ ከሁላችሁም ቀደም ባለው ደግሞ ዋጋ የከፈለ ብዙ የሰራ ትልቅ ባለሙያ ነው። እናንተ በየዘመናችሁ ደግሞ የራሳችሁን አሻራ በኢትዮጵያ ኪነ ጥበብ ውስጥ ያሳረፋችሁ ትልልቅ ሰዎች ናችሁ። ትልቅ ማለት እድሜ አይመስለኝም፣ ትልቅ ማለት ተግባር ነው። እና ላረጋችሁት ክብር አለን። እንኳን ደህና መጣችሁ ማለት እወዳለሁ። እንኳን ደህና ቆያችሁ። ዛሬ ደስ የሚለው ካንጋፋው ጥላው ከአማን ደሞ አለች ትንሽ ባላንስም ያረጋልን አጣማው። አሁን የስታየው ነው ግራ ያጋባ የነጋሽ ወይ ካዛውንቶቹ አሉ የነጋሽ ነው እንዴ? ያላው ክሊል ጆከር ነው ጆከር ነው። የተወደዳችሁ ቤተሰቦቻችን የዛሬውን የማን ይቀነስ ውድድር ለተወዳጁ ኮሜዲያን ወንደሰን ዶክሌ መታሰቢያ አድርገናል። እንደምታስታውሱት እንግዲህ ወንደሰን ዶክሌ በአሜሪካን ሀገር የነበረው ቆይታ ከብዙ አመት በኋላ ያው በብዙ ጣውረድ ቆይቶ እንግዲህ ባጋጠመው ህመም ከዚህ ዓለም በሞት ተለይቷል። በጓደኞቹ በቤተሰቦቹና በኢትዮጵያውያን ረዳታ ወደ ሀገሩ አስከሬኑ መጥቶ እዚህ በክብር እንዲያርፍ ተደርጓል። ይሄን ላደረጋችሁ በዚህ ላላችሁ ይሄን ላደረጉ በዚህም ለሌሉ ሁሉ ክብር እንሰጣለን፣ ምስጋናም እናቀርባለን። በእውነት የኮሜዲያኖች መተጋገዝ መተባበር ህብረታችሁ ያስቀናኛል። በሁሉም ሙያ ዘርፉስ መገናኘት መወያየት አብሮ መሆን አለ። እናንተ ግን የተሻለ ሆኖ ይታያል። በሐዘን ብቻ ሳይሆን በደስታም ጊዜ አብራችሁ ስትሆኑ ስራም ለመስራት በህብረት መሆናችሁ በጣም ያስደስታልና ይሄ ህብረት ለሁሉም የኪነ ጥበብ ባለሙያዎች አርአያ የሚሆን ትልቅ ነገር ነው። ለዚህም አክብሮቴን ለመግለጽ እወዳለሁ። ለስለ ወንደሰን ስለ ዶክሌ ምትልን ትንሽ ነገር ካለ? አዎ ወንደሰን ዶክሌ እንግዲህ በስራ እንኳን ብዙ ነው የሚያስፈገናንተን ሰራ ነው ነገር ብዙ ያለ አይመስለኝም፣ ግን በሙያው እጅግ በጣም የምንወደውና የምናከብረው ነው። በዚህ አጋጣሚ እንደው ስሙን አንስተን እዚህ ስለዘከር ነው ሻፈራው እጅግ በጣም አመሰግናለሁ። ግን በቀብር ስነ ስርዓቱ ላይ ስፔሻሊ ስንታየው እነዚህ ልጅ እነዚህ ኮሚቴዎች ነበሩ እና እንትናም ማን ነው ምትኩ ፋንቴንም ጨምሮ አሰፋ ተገኘ ብዙ ጣውረዶችን እነሱ ከኤርፖርት ጀምሮ ትልቅ ስራ ስለሰሩ እግዚአብሔር ይክፈላችሁ ብድሩን ነውምለው አመሰግናችኋለሁ። እኛም በጣም እናመሰግናለን። ወንደሰን እንግዲህ አንተ ደግሞ በጣም ቀረብ ያልክ ባልንጀራው እንደሆን ካውቃለሁ ከባልንጀርነትም በጣም ወንድም እና የቀረብ ሰው እንደሆን ካውቃለሁና
ብዙ ለተለን እንደምትችል ገምታለሁ። እንደው ለዚህ ፕሮግራም በሚስማማ መልኩ ስለ ዶክሌ የምትልን ነገር እንደው ያው ዶክሌ ከተጨቆነ ቀልድ በኋላ ከኔ ጋር ነው አብዛኛው ስራ የሰራው። የመጀመሪያ ስራችን ዋካ ዋካ ቁጥር 1 ነበር። ከዛ በኋላ ቁጥር 2ንም ሰርተናል። ከኔ ጋር እንዳልከው ከጓደኝነት በላይ ወይ ቤተሰብ እኔ ቤትም መጥቻለሁ ከእናት ከአባት ጋር በጣም ይቀርብና ወንደሰን እንደ ጓደኛ ብቻ አይደለም እንደ አባትም እንደ ወንድም ነበር የሚቀርብና ይሄ በዚህ አይነት መልኩ ይሆናል ብዬ መጨረሻው አጥብቆና በጣም መልካም ሰው ከሱ ጋር ከሆንክ እርሳ ይከደል የፈጠራ ሰው ያስቀሃል አልስቅ እንኳን ብትል ሆነ ነገር አንተም ያስቀ ሰውና መልካምነቱ እንዳለ ሆኖ የሰራም ሰው ጎበዝ ነው ሁሉም የሚወደው ሰው ነበር እሱ አንድ ቀን ከተገባባው ለሁለተኛ ቀን አይቸግራም ማለት ቀለል አርጎ ነበር የሚቀርበውና ሰለሞት አይደለም ያወራው የእውነት በጣም ጥሩ ጓደኛ ነበር ብዙ አለ አሳልፈና ይመጣል ብዬ ነበር የምጠብቀው ይሄ ነገር ይከሰታል እግዚአብሔር የፈቀደው ነገር ሆኗል አብሽ እንግዲህ የአስክሬን ወደ ኢትዮጵያ ሲመጣ ያ ኮሚቴ ተነበረው ሰዎች መካከለ አንተ አንዱ ነህ ምንድነው የነበረው ጣውረ እንዳይደገም የምትፈልገው እዚህ አጋጣሚ እንዲህ አይነት ነገር መደገም የለበትም እንዲህ ቢሆን ጥሩ ነው የምትለው ነገር ካለ አንዳንዴ እንግዲህ መቼም ሀዘንም ቢሆን ተምረንበት እናልፋለን ለሌላውም ትምህርት ይሆናልና እንደኔ ያጋጠማችሁ ጣውረድ በመጀመሪያ ነፍሱን ፈጣሪ ማርልን ወንድማችንን እውነት ለመናገር እኔ አብሮ መስራት አይደለም በአካልም አግኝቻለሁ አቀም እንደሰንም ተገናኝተን አናቀም ግን ግዴታዬ ነው እንዳንድ ኮሜዲያን መገኘት ነበረብኝ ማረግ ያለብኝ ሁሉ ማረግ ስለነበረብኝ ግዴታዬ ለመወጣት ይጃለሁ ብዙም ያን ያህል ከባድ ነገሮች አላጋጠሙንም ጥሩ ነበር የነበረው ነገር ሄዱልናል ግን አይደል እዛ ኤርፖርት ትንሽ አስቸግረው ነበር ሲመጣ በጉምሩክ ነበር የመጣው በደንትኖች ማለት ካርጎ በካርጎ ነበር የመጣውና እዛ እኛ ያሰብነው ምንድነው ከዛ ጀምሮ ነበር እንዲያምርለት ሽኝታው ምናምን ወደ ቤት ሲጓዝ ያለው ነገር ምናምን ሚዲያዎችን መጥተው ስለነበረ እንትን እንዲል ቆንጆ ነገር እንዲሆንለት ለማድረግ አስበን ቲሸርቶች አሰርተን ምናምን ከዛ ጀምሮ እንዲሆን ነበር ግን በቃ እዛ ጋር የነበረው ነገር ትንሽ እንትን አለ ከዛ በኋላ ግን በቃ የነበረው የቀብር ስነ ስርዓቱ ከዛ በኋላ ያለው ነገር አሪፍ ነው ግን በዚህ አጋጣሚ ማስተላለፍ መፈልገው ነገር ምንድነው ሁልጊዜም ሰዎች መተጋገዝ የሚኖርባቸው በህይወት ሳሉ ነው ምን መሰለ ማንኛውም ሰው መቼም ከሞተ በኋላ ተናገር በትባል መልካም ነው የምትለው አይደል እንዴ እናቀለን እኮ 80 90 ሰው ይጨፈጨፈን ሰው ቢሆን ሲቀበር ያባ ሩሩ ምናምን ነው የምትለው ይሄ የኛ ኢትዮጵያውያን ባህላችን ነው መጥፎ አው ብቻ አይግደል ስምሰጣው አው እሱ ባህላችን ስለሆነ ሁልጊዜም የሞተን ሰው ነው ወድሳለን እንዲነበር እንላለን ከዛ በዘለለ ግን በቁም ይያለ ሁሉም ሰው መተጋገዝ መቻል አለበት ምን ጎደለ ምን ያስፈልጋል ምናምን መባባል መቻል አለብን ይሄ እንደ አርት ሙያተኛ ብቻ ሳይሆን በቃ እንደ ሰውኛ ስንኖር በቁም ይያለ ማገዝ ምን ያስፈልጋል ምን ጎደለ ምናምን ብንል አሪፍ ይመስለኛል ማለት ነው በጣም እግዚአብሔር ይስጥልን አሁን ከዛ ስሜት እንወጣለን አይሻልም አዎ መታ ነው አየሩን አይደል ትንሽ ያዝነው አይደል ለካከና አርገ አማን ያርታም ተቀጣ አረ በጣ ተመቷል አ ተመቷል በእውነት እንዴ በሱ ነው የምንጀምረው ዛ በሱ ነው የምንጀምረው አማን ወይ አየሩ ተመቷል እመጀጠኝ እኔ ተመጣ እስቲ በጣም ሞዳቸው ወዳጆቼ ናቸው በጣም ሞዳቸው ኮሚዲያን ናቸው በጣም ደስ ብሎኛል ነብይ ምክር እጠይቃለሁ በያገኙዋቸው ቁጥር ወዲያው ምክር ነው ይጓስ አድጉ ነው ምንለውና አፍዬን በጣም ነው ሞዶ ተመቷል አየሩን ምን ሙሉን አላስኩትም ብለነው ሸዋይ እኮ ነው ሰሞኑን ተመቷል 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 አየሩ እነኖራው እንጂ እንደው ዳጋሩ ተመቷል አየሩ ተመቷል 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 አየሩ እነኖራው እንጂ እንደው ለነገሩ ተመቷል አየሩ ግጥሙ ዘጣል ታዲያ አፍዬ ይሸውል እዚህ ተቀጠለ የኑሮ ነገር በሬ ሊጠፋ ነው እንደ ዳይኖሰር በግም ሊጠፋ ነው እንደ ዳይኖሰር እያለን ኖር ነው ነበር ተመቷል ተመቷል
መጥቷል አየሩ እንኖረው እንጂ እንደው ለነገሩ መጥቷል አየሩ ግን ጎበዝ ነህ አንተ በጣም እኔ አድንቄሃለሁ በአንድ ነገር ከትልቅ ሰው ጋር ነመሰለ አዎ ከትልቅ ሰው ምክር ያስፈልጋል ከትልቅ ሰው አሁን የሆነ ያስወጣ ነው የሚገርም እዛ ተመጥቷል አየሩ ላይ አንድ ሐሳብ ነበር የተጻፈና ማለት የሱ ምክር ኖሮ ነው የወጣው እንዲወጣ ይሆን ልጆች ስላሉት ትንሽ እንትኗ አለችና አይ ግጥሟ ትንሽ ከዚህ ካርቴሻል ዝናቡ ጋር ተገናኘች ነበረችና ዝናቡ ደግሞ ከባድ ነው በረዶ ምናም እየቀላቀለ ስለሆነ አይ ይጀምር ዋናውን ቤቴና ጣጥን ሳልጨርስ ቤት ከመቀየር በሚል ያለው እሺ የተወደዳችሁ ቤተሰቦቻችን አሁን በቀጥታ ወደ ማን ይቀነሱ ድድራችን እናልፋለን ዘና እንዳላችሁ በጣም ተስፋ አድርጋለሁ የኢትዮጵያ ተወዳጅ ኮሜዲያን ዛሬ ከኛ ጋር አሉ በየቤቶቻችሁ ይመጣሉ ያጫውቱናል ፍረጃ ይሰጡናል እናንተም ጥያቄ እየሰማችሁ እየመለሳችሁ ተዝናኑ እንላለን ጥላውን አልፈነ ዝግጁ ነህ yes እንዴ ለኒ እሺ ሰውየው ኮፍያ ወይም ዣንጥላ ሳይዝ በዝናብ ወደ ውጭ ወጣ ነገር ግን ጸግሩ ሳይረጥብ ተመለሰ እንዴት ተመለሰ ኮፍያም አላረግም ዣንጥላም አልያዘም በዝናብ ወጥቷል ጸግሩ ግን አልረጥበም እንዴት ጊዜ ሰዓት ታይም መላጣ መናጣ ነው ትክክል ነው ትላለህ ባንክ ብሏል ስንት ትክክል ነው ባንክ ብሏል ባንክ ብሏል ስንታየው አቤት እንቆቅልሽ ምን አውቅልህ አንድ ፊት ሁለት እጆች አሏት ነገር ግን ክንድና እግር የላትም እቺ ድና ጥላው ዝበል ጥያቄ ደግሜ ሰዓት የለም እሺ አንድ ፊት ሁለት እጆች አሏት ነገር ግን ክንድና እግር የላትም እቺ ምንድናት አንድ ፊት ሁለት እጆች አሏት ነገር ግን አንድ ፊት ምን አንድ ፊት ሁለት እጆች አሏት እሺ አንድ ፊት ሁለት እጆች አሏት ነገር ግን ክንድና እግር የላትም ካንጋሩ ዝም በል አይደለም አይ ጥላውን ሽልሰ ምንድነው ያለው ጥያቄ ራስ ነው የኔ ስላል አንድ ነው ነው ምንድነው አንድ ፊት ሁለት እግር አላት ክንድና ከሸ የላት አንድ ፊት እኔ አላልኩ እንደዛ ጥያቄ ራስ ሊላ አንድ ፊት ሁለት እጆች አሏት አንድ ፊትና ሁለት እጆች አሏት ክንድና እግር ግን የላትም ምንድነው ዝም በል እሺ እጥላው አላቆ አጣቆ ስንታዩ አንተ ጥያቄ ስለነበር ስላልመለስከው እኔ መልሳለሁ ዶሮ እንዴት ማብራሪያ ሳሙ አንድ ፊት አላት መደዋችን እች አረን እዩ አንድ ፊት አለ መደዋ አላት ቆጣሪው ነው አንደ በጣም ከባድ ነው እንደዛ እሺ አብትሽ ሬዲ ያንተ ጥያቄ ነው የኤሌክትሪክ ባቡር ወደ ሰሜን አቅጣጫ 100 ኪሎ ሜትር በሰዓት ይጓዛል በሰዓት 100 ኪሎ ሜትር ይጓዛል ጭሱ ወዴት አቅጣጫ ይሄድ ይችላል ኤሌክትሪክ እንዴት ይችላል አቤ ኤሌክትሪክ ባቡር ጭስ የለው እሺ የለው እሺ የለው እሺ ወንደሰን ፌስቡክ ላይ ፌስቡክ ላይ አንድ ሰው ስንት ጓደኛ እንዲኖረው ይፈቀዳል 5000 ባንክ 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 አትልም ድቅድ አፈረምከለው ማለት ነው ምን ምን ገንዘባችን እንዲቀነስ ፍላጎት አለ ባንክ ማለት እንዴት ይከብዳል ሌላ የሁሉ ቁጭ ምን አደረገው ነው ሰዓት ላለ እንደዛ ባንክ በል ተብላል ከመጀመሪያ ነው አረ ልክ ነው አለ እኮ እሱ ባንክ አትልም አረ ስንቴ ነው የሚለው አንተ በሉ ቀጥሉሽ እንዴ አልተበላችሁም እኮ እስካሁን አልተበላችሁም ጥያቄ አልተበላችሁም እኮ አንተ እየመለስን እኮ እሺ እሺ 5000 ፍራንክ እሺ 5000 ባንክ ብሏል አማን ትክክል ነው ትክክል ነው አማን አባይ ወንዝ ስንት ዋና ዋና ገባሮች አሉት አባይ አማን 8000 ያለ ተሰራ
አልሰራ ያ ጠና ነበር አይ ዛሬ ቢሆን እሺ ስንት ገባ እና ነኝ እንደምንስል ነገረው እሺ መረድ 3 ራን 5 ስንት አየ 7 አብትሽ 1 1 ነው እንደዚህ 30 ነው ለዚህ ለዚህማ ተበረታል ባንክ ይባላል 11 ገባሮች አሉ የመጀመሪያው ዙር ተጠናቋል ሰዓት አልቋል 40 ምን ያረጋል 34 ላይ ቆይ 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 አይደል አይደል ወንደስ ወይ ጥያቄ አመልስ ወይ ባንክ አትነው ነገርን ወይ ባንክ አይል ሻውን ስቲ ቆይ አን ቆይ ቆይ ባንክ በልስቲ ባንክ ጎበዝ አጫጭ ብሎ በዚህ ዙር ጠንካራም ተወዳዳሪ ከመካከላችሁ የለም ደካማም የለም ብዙ አጠቅሙ ልክን እንዴ ለማንኛውም በባንካችሁ 600 ብር አስቀምጣችሁ 600 ብር ሚሊዮን እንደሰን 600 ሄደ የተወደዳችሁ የአባይ ቴሌቪዥን ቤተሰቦች በጣም እየተዝናናችሁ እንደሆነ ተስፋ አደርጋለሁ በመጀመሪያው ዙር 600 ብር በባንካቸው አስቀምጣዋል አሁን ማን ይቀነስ ጻፉ በሚስተር መታየት መቆራረጅ የለም እሺ ጽፋቸዋል ጽፋናል በጣም ጥሩ ጥልሽ ማን ይቀነስ አሳየኝ ዳታ ወርደው ለኔ ነው ምታሳየኝ ለኔ አይዞ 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 መረድ ብለሃል አሳየኝ ያዘው አይዞ እሺ ዳያ ያዘው አታወርደው ጥልሽ አታወርደው አሃ ይያዘው እሺ የሊ ጠብቅ መረድ ነው መረድ ያው መረድ እሺ አጣሙ ያዘው ያዘው ስንትሽ ያዘው አታወርደው መረድ ወንደሰን አጥፍቶ ነው አማን እሺ አማን መርድ መርድ ራስን ጽፈ እንዳይው አሰፋፋ ገጭ አውርዱት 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 ወንደሰን ግን ሰርዞ ነው መርድ ብሎ ጽፎ ቆይ ቆይ አይደለም አይ ደግኛ ነው አቆ መርድ ሜዱ ተረጋግቷል መርድ ግን አሰፋ ተገኝ የሚጻፈው እኮ በዋዛር ነው ይሁን የኮሜዲያን ማህበር ሰብሳቢ ነገር ነው ከዛን ይወረድ ይቀነስ ይቀነስልኝ ነው ይወረድልኝ ያለው ለዚህ ይሆናል ከዛን ይወረድልኝ ይቀነስ መርድ አየ በውስጥ ይሰረስ ሚዲያውን ባገኘው ይነሳል ምርጫ አታካይዱ ማለት ነው አየ አናከይድ ግን አታካይዱ ማለት በጭራሽ ብቻ ሰው ይወቅ ወንበር ላይ ቁጭ ብሎ ማን ይመረጣል አዎ ነው ይወኛለሁ ትልቅ በቃ ምናምን ስለዚህ አሰፋ አየ በይፋ ይወረድልን ብሏል ወንደሰን ልክ አይደለው እኮ ነው ነው ምርጫ ወንበሩ ባልነው ቀድሞ መቀመጥ ሰው እንጂ በያዘን አዎ በያዘን ቀድሞ ይመጣል ባይ ገና ነው ጊዜውም ገና ነው የምርጫ ሐሳብ ጊዜው ገና ነው ነው አራት አመት ይቀራል በየአራት አመት በየአራት አራት አመት ይቀራል ባለሟንጫ በርድ አረ አይቀር እንዴት ነው ከኮሜዲያን ወሽ ጋር መዋል ኮሜዲያን ሆነ ምን ይመስላል በጣም ደስ ይላል እድሜ ማራዘም ኮሜዲያን አሁን አንተ እድሜ ረዝሞ ነው ረዝሞ አለው እንትን በዛን ትልቅ ሰው ነው ማለት አዎ እኔ ሸዋ አንድ ነገር ልናገር በጣም የግጥምና የዜማ ደራሲ ነው እውነትህ ነው በእውነት ላብነት የሰጠሁን ዘፈን ደግሞ ላብነት አጉናፈ አዎ እውነትህ ነው ዴቁም ነገር ነው አውራ ምን ምን ስታለቅሽ ደሳልሽ ምን አለው መጣሽ ለኔ ብላ የሚለው እስቲ እስቲ በዜማ አስተው በዜማ አስተው መጣሽ ለኔ ብላ ኦ ስላላ ምን እውነትህ ነው አዎ እንዴ ወዛ ሰው ብላ ሚገርም ነው ራስህን በደንብ እስቲ አስተዋውቅ ማን ምን ሰርተሃል እኔ ዜማና የግጥም ደራሲ ነኝ ኮሜዲያን እሺ ተዋናይ እሺ ደራሲ ነኝ ያው ብዙ ስራዎች ሰርቻለሁ እሺ ካብነት ውጪ ለማለማን ሰጠህ ካብነት ውጪ አሁን በቅርብ ይውጡ ስራዎች አሉ የነ ማለብሳል አዲስ አበባ የሚል እሺ ኢትዮጵያ የሚል እሺ ጉዲፈቻ ቤርሳቤ ብዙ ስራዎች እየሰራው ነው የሚታወቀውን አትናገርም ያሬድ ነግዱ አይደለም ያኛው አለ እውነት ያሬድ ነግዱ ኮሪያ ወይኔ ዋኔ የሚለው እስቲ በዜማ በዜማ አስተዋውቅ ሰው ወይኔ ቆንጆ ሚለው አሃ ያኛው ስራ እንደፊት ባይሆን ባይሞቀው ደጅ ሚለው ብሶም ያ በደንብ በለው አሰማው በደንብ አይደለም በደንብ እኮ እንድናቀው ያቀረው እኔ ሳይሆን ሰው በደንብ እንዲያቀው በነገራችን ላይ ኪነጥበብ ስራው ደራሲ ያለ አይገርምህም ትልቁ ችግሩ ወጥተኛ ምን ይጫወተው ሰዎች ነው ሰዋፈረው ይሄ ብቻ አይደለም ሲዲ ላይ ካሴት ላይ ስማቸው የለም ዘፈኑ ብቻ ተደርድሮ ከጎኑ
ማንደራሲው አሁን ነው በኋላ ይመጣ አሳታሚ ድሮም አንተ ነው በካሴቱ ከበሩስ በጥቃ አይ ነበር እኔ አለኝ አመጥቻ ሳይያለ የኬኔዲ መንገሻ የነ በዛን ጊዜ ጸጋይሽ አልተጻፉ ዘፈኑ ብቻ ነው መበደዳውን የተጻፈው በዚህ አምስት ከዛ ደራሲው አንዴ ነው የሚጻፈው ልክ ሙያ እኮ ነው በነገራችን ላይ ፈጠራ እኮ በጣም የኪነ ጥበብ ፈጠራ እኮ ከባድ ገብቷል አይደል ዝም ብሎ እኮ የሆነ ጨልፈ በታመጣው አይደል ንሽ ማሰብ ይጠይቃል ማንበብ ይጠይቃል ራስን አፕዴት ማድረግ ይጠይቃል ወቅቱን ማወቅ ይፈልጋል አካባቢ መረዳት ይፈልጋል አይ እሱ ብቻማ አይደለም ችግሩ አሁን ለምሳሌ አጋጣሚውን አግኝቷል ራሱን የመግለጽ አጋጣሚውን ግለጽ ይያልከው ነው ብዙዎቹ በዚህ ሙያም ይሁን ከዚህ ሙያ ውጪ ያሉ ሰዎች ራሳቸውን ግለጹ ሲባሉ አይገልጹም አንደኛ የመጣንበት ሁኔታ እንድንገልጽ ራሳችን አላመቻቸልንም አላደረገልንም ቲቪ ምናምን ስለሚመስል ሰው ይሄን አጋጣሚ እንዲገልጽ ነው ያረከው አሁን እሱ ደግሞ ሽፍት አረግና አሁን የኮሜዲ ሁኔታ ነው ያለው ምናምን ነው ያለው ግን ሊገልጸው ግድ ነው ሲቻል እኔ የደረስኩት ዜማና ግጥም ይሄን ይመስላል በዜማ ይሄን ይመስላል እያለ ፕሮፋይሉን ግድ ለማህበረሰቡ እኛ ምናቀው እናቀዋለን ማህበረሰቡ ሊያቀው ይሄው በዚህ አጋጣሚ መርድ የዜማና ግጥም ደራሲ ነው እንግዲህ አሁን ለጠቀሳቸው አብነት አጎናፍር ለመሰለ ትልልቅ የኪነ ጥበብ ሰዎች ወይም ድምጻውያን ግጥምና ዜማ ሰጥቷል ወደፊት ከሱ ጋር አብራችሁ መስራት የምትፈልጉ ሰዎች መርድን በማግኘት አብራችሁ መስራት ትችላላችሁ ክፍት ነው ተጨማሪ ይጨምረው ነገር አለ ተጨማሪ አሁን በርካታ ስራዎችን ሰርቻለሁ ዜማና ግጥም ይፈልግ ካለ እነዛን ዜማና ግጥሞች ለመስጠት ዝግጁ ነኝ ያዘዙኝም ካሉ ወደፊት ለመስራት የሚያዙኝም ካሉ መዝሙር መስራት ግጥም ተናገር ሲስልክ ቁጥር ጮክ በል 0986 አቸኩላ ካስበላ 0986 81 78 25 መርዕዳዋ ተብላችሁ ደውሉልኝ እኔም ሃሎላችኋለሁ ቶሎ ለቀብዱ ስለሚደውሉልኝ ስለገናስ ነው ለቀብዱ አካውንቱን ባንክ በሉሸኙልኝ አመሰግናለሁ ተባረከ መርዕዳዋ ውድድሩ በጣም አሪፍ ነው ግን አውቀው እኔ 100 ሹን እንደምበላ ስለሚያውቁ ቀድመው አስወጥተውኛል ችግር የለም ሌላ ጊዜ እንገናኛለን ያው አዋቂ አይወደድም ኢትዮጵያ ውስጥ እንደምታውቁት የሚያቀሰው ቀድሞ ነው የሚያበሩት አሁን እዛ ላይ ያቀሩት ብዙ ዕውቀት የላቸውም ዕውቀት አልባ ናቸው ያዩት ብሩን ነው እንጂ አሁን እኔ የሆን ኖሮ ጥርግርግ ጋር ይወስደው ነበር ሁሉን ነገር ቀድመው እኔን ለማስወጣት ተባበሩ እንግዲህ ያው እኔ ለነሱ ሶክራቶስ ናቸው ሼክስፒራቸው ነኝ የኮሜዲ ቻርሊ ቻፕሊን እኔ ነኝ ግን ቀድሞ አባረውኛል ችግር የለም በጸጋ ተቀብቻለሁ ደሞ ታያለ 100 ሺህ ነው አስቶ በርግጠኝነት ምነግር እነሱ 100 ሺህ ላይ አሰፈሰፉ እንጂ ጥያቄው ላይ ዜሮ በዚህ ድግግር ሀብታሙ ያሸንፋል ሀብታሙ በጣም ወይ ደሞ ወንደሰ ሁለቱ ለዋንጫ ይደርሳሉ ታየኛ በኳስ ብታይ ማድሪድ እና ባርሳ ናቸው ሁለቱ ስለዚህ ሁለቱ እርግጠኛ ነኝ ከሁለቱ ደሞ መጨረሻ ላይ ወንዶሰና አውራሪስ ይበሏል ይያስ እንዳያችሁ መርድን አሰናብተው አማን ወንደሰን ሀብታሙ ስንታየውና ለአሁን እልፍነ ቀርተዋል አሁን ወደ ሁለተኛው ዙር በቀጥታ አልፋለሁ አሁንም ከጥላሁን ነው የሚጀምረው እሺ ከጥላሁን ጥያቄውን ከመጀመሪያ በፊት ግን ጥላሁንን መጠየቅ መፈልገው ነበር አውቀ ጥላሁን ተዋናይ ነህ የግጥም ደራሲ ነህ የዜማ ደራሲ ነህ ኮሜዲያን ነህ መድረክ ትመራለህ ጋዜጠኛ ነህ ንቀረኝ ቦክስ ቦክሳይ ተዋናይ የቀረው እንግዳ ነህ ምን እንድን ያለው ከው ነገር ያለው ከው ምንድን ያለው ያላግባ መኪና ተነዳለህ ጎበዝ ነህ ታቃላችሁ አረን ከአዲስ ገበያ መጥቶ ጊዮርጊስ አደባባዩን ዙረ ነው ወደ ዶሮ ማነቀም ትሄዱ አረን እሱ አደባባዩን ትቶ አምሶች ቢቆምበት አላር ከተማቶች በዛ ቀጥታ ትራፊኩ ድዝብ ምን ነው ሲል አይ ቸኩኝ እንጂ ቀርበኝ ሲያጫውተን ምንድን ነው የሰራው እንትን ነው በጣም ቸኩያልና እንደ ጥሩ ነገር አይደለም ማየው እንደ ጥሩ ነገር አት ህግ ማክበር ጥሩ ነው ግን አንዳንዴም ህግ አለ ማክበር ጥሩ ነው በዚህኛው በኩል በዚህ ዞሬ ለመምጣት ዞሮ የሄደ መኪና አለ እሱ ላይ ለመድረስ ስለሆነ በዚህ ሲሄድ ያዘኝ ትራፊክ ምን ይረስቻለሁ አቤት ስለ ለምንድነው እንደውም ሰው ይጥርሶ ትሞትብናል ጥል ይወዳል ያለኝ በጣም ማማረሳው ሰው እና ለምንድነው እንደዚህ አይ እንዲቀርበኝ እኮ ይሄ ነው እንዴ አለ
አንተ ሱን ትላለ ማኪና መንዳት አቅቶ የገዛው ግዜ ሹፌር ነበር ሚነዳልኝና ከዛ አናደደኛ እንደቀልና ሲያረጋይቸው ነበር ማኪናው እንዴ እኔ ምንም የማኪና አቅቶ አልነበረኝ ከዛ አቁሟል መብራት ላይ በቃ አቶ ይሄ ባለቤት ምናምን አክትም ያውራድል በቃ ስለ እንዲያራጥልኝ ሲግድ የለም ውራድ ብቻ የሆነ ነገር ሳረግ መሄድ ጀመረ ከዛ ፍሬኑ ሲይዝ ማኪናው ከገፈገፈ ተሰፈው በረሮ ሁሉ ነው የወጣው አንተ ታናናባና ብሎ ብቻ ትራፊኩ እንዴ ሲውርድ አረግ ከፍቴ ቀጥተው ድትራፊክ ማኪናው የለ ምናምን ስለ ያማን እንዴ ስለ ሄድና አስረሳው አረራ አስረሳው እኔ ማቀብ ነው ግሬ እኔ ከሰው ላይ ተቀብዬ ነው እንዴ ምናምን ብዬ ሰውዬ ታክሲ ሚነዳ ልጅ አስቆሞ ወደ ዳር አድርጎ ያው እንግዲህ ከቀጣችሁ እንቅጥ ሰውዬው ምን ማለት እኔ በጣም የሚገርመው ግን መጀመሪያ ጊዮርጊስ የያዘው ትራፊክ ያለው ነገር በጣም የሚገርም ነው አይደል? አዎ በጣም በጣም በእውነትካቸው አሽከርካሪዎች ረጋ ብላችሁ ይሉ ምክንያቱም ትሞቱ ብናላችሁ ሁሉም ኢትዮጵያ ያስፈራል። በመኪና በሩጫ አንደኛ በመኪና አደጋም አንደኛ ደስ አይልም አይደል? አበቃ ደስ አይልም ደሞ እየበዛ ነው አንደኛ ምን ሆነበት ነገርና አውንታው ያደረ አዎ ደሞ ሞት ሞት ናቸው አይደል? አይነቱ የሞት ያሟሟቱ አይነት ይለያያል እንጂ አንደኛ በሞት አንደኛ ያያረጉ በጣም በከታ ካንተ ጀምራለሁ ለተኛው ዞር ሲጀምር ረጅም ነበርኩ ነገር ግን እያጠርኩና እየጠፋው ሄዳለሁ እኔ ማን ነኝ ሲጀምር ረጅም ነበርኩ በኋላ ሲጋራ ስንታይ ካንተ ትልቅ ሰው ይመስል አይጠበቅም ሸለኩ ሰው እየተሳበ ያጣ ባንክ በመኑ በሲጋራ ልክ እንኳን ቢሆን አልሰጠ አይሰራም ሲጋራ እሺ ነው እሺ ማን ነው ሲጀምር ተለኩሶ እያጠረ ይሄ አይደለም ችቦ ሲጀምር እሺ ከዛ ሲጀምር ረጅም ነበርኩ ከዛ እያጠረ ይሄ እያጠርኩ መጣለሁ ክራይ ነው ክራይ እሺ ሻማ የትልቅ ሰው ይገኝ በእውነት አልሰጠውም እንከራከራለን በጭራሽ አልሰጠውም ምክንያቱም ሀብታሙ አማን ባንክ እንዲል በእጁ ጠቁሟል አማን ራሱ መቻል አለበት እሱ የዛ እንዲ ያለ እኮ ነው ባንኩን ረስቶ ያንዴ እድሜ ስንት 25 አረ ከ18 በታች ቢሆን ኖሮ ድጋፍ ያስፈልጋል ሰጥ ነበር ህግ ያስገድደኛል አሁን ግን አያስገድደኛል ሙሉ ሰው አረ ዋናው ነገር ለዚህ ጨዋታ ባንኩ ነው ባንኩን አጥሩ ባንኩ አራረሰውት እንዴ ዋናው እኔ ክብያለሁ እኮ ለማንኛውም እኔ ይቅር ከኔ ይቅር ሰጣሃለሁ ሁለተኛ ግን ይሁን ዳት ሁለተኛ እንዳት አው ረፍ ዳት አማኑ ወይ ቃጥ አንቺ ጋር ነኝ እኔ ጋር መጣ አው መሮጥ ይችላል ነገር ግን መራመድ አይችልም እንዴና መሮጥ ይችላል ግን መራመድ አይችልም ሰዓት ነፋስ አንድ ነው ጥላ ጊዜ መሮጥ ይችላል መራመድ ግን አይችልም ማኪና ጥላ ሃይድ አረ ባንክ በለለ ባንክ አራስ ፈጀ ምን አልታይ ሃይድ ሃይድ መራመድ ይችላል እንዴ ቆይ እኔ ይቅርታ አርጉልኝ መልሱ ዝናብ መልሱ ዝናብ ምን መከራከሪያ ነጥብ አለ ንግዲስ ንግዲስ ያክሲ አፋፋቆ መራመድ ነው ዝናብ መከራከሪያ እንዴት ነው ያሮጣል እንዴ ዝናብ ይሮጣል እንዴ አረ ሸዋ ይሄ ያሮጣል ነው ሸዋ ያሮጣል ይሮጣል ዝናብ አይደለም ሳይሮጣል አይደለም ሶስት ምስክር ይዛችሁ ምን አንከራ ግን ቆይ እኔ አሁን ዝናብ ይሮጣል ግን መራመድ አይችልም አሁን በረዶ ሲጠል ሩጫ ሊሆን ይችላል ካፊያው እንዴ ነው ወክ ነው ፍራው ወክ ነው ካፊያው እሺ በየቤቱ ያለው ሰው ይፍረድ ይፍረድ ህዝብ ይፍረድ አልመለስከው ማረን ኃይሌ በማለቱ ግን እሰጣዋለሁ ባንክ እንዳትል ባንክ እንዳትል ለአንተ እሰጣለሁ በቃ ይሄን ነጥብ እሰጣለሁ ምክንያቱም ኃይሌ እውነት እኮ ዝም ብሎ ይሮጥ ነው ይችላል ትክክለኛ መልስ እኮ ነው ትክክለኛ ፈጠናት ነው ጎበዝ ነህ ከዚህ በኋላ ደግሞ ይሰጠኛል ይላል እንዴ አሻም ይመጣል አላሻ ከሰውሽ እሺ አማኑ ዝግጁ ዝግጁ እንዴ እሺ ሐረር ከተማ ከአዲስ አበባ በየትኛው አቅጣጫ ላይ ይገኛል በምስራቅ ጎበዝ ልጅ መልስ ባንክ አረባክ እሺ የሚቀጥለውን ጥያቄ አነባዋለሁ ከአንበሶች ውስጥ 90% አደን የሚያከናውነው ማን ነው ሚስት ሚስት አይባል ያንበሶቹ ሚስት አይባል ያንበሶቹ ሚስት
ከአውሮፓ አፍሪካን የረገጡ የመጀመሪያው ሰው ማን? አሁን ነው ድሮ? አሁንም አሁን አንተ ነህ የመጀመሪያው። አሁን አንተ ነህ ለመጀመሪያ ጊዜ ነው። አሃ ኦኬ፣ ከአውሮፓ የመጀመሪያ ጊዜ አፍሪካን የረገጠ። ኦኬ ያቀዋል ጎበስ። አፍሪካን የረገጠ ምን ያገር ናቸው? ክርስቶፈር ኮሎምበስ። አቤት አንተ ረ ኮሜዲያኖች አታሰድ። በዚህ ጥንቅላለ ወይ ምጽቡ ታስብለናል። ከሱ ውጪ ሊመጣ የሚችል ይልም ይሄ እኮ ስማ፣ መሳሳት አይደለም ኩራት ኩራት ኮሎ ወጣ። ክርስቶፈር ኮሎ ኮሎምበስ። አረ የኔ ሻጋት ያንተ ሻጋት ይከተላል። ማን ነው? ሞሶሎኒ። ለጨፍጨፈው ግን ሞሶሎኒ እኮ አልመጣም። ማጅላ አለምን የዞረ አልተባልክ። ማላን ፋይ ማጅላ ማጅላ። እሺ ጥላውን እንትን እኔ እንደሚመስለኝ ኩዊን ኤልሳቤት ምን አለ? አቤት። አረ ወንድ ነው የተባለው? ወንድ ነው ወንድ አላለ። ኩዊን እኮ አለው ነው። እሺ የእንግሊዟ ንግስ። እሺ ስንታየው ቡጥሮስ ቡጥሮስ ጋሊ። እሺ ታላቁ እስክንድር። ታላቁ እስክንድር ለመጀመሪያ ጊዜ አፍሪካ ሽዮ ነው የመጣልኝ። ታላቁ እኛላ። እሺ አጣም አንተ ጋር። እሺ ኡፍ። የስፖርት ሁሉ ንጉስ የሚል ስያሜ የተሰጠው የስፖርት አይነት ምንድነው? የስፖርት ሁሉ ንጉስ ማለት የስፖርት አይነት ምንድነው? ዝም በሉ ሌሎቻችሁ። ኳስ። የምን ኳስ? እግር ነው። እግር ኳስ እኮ በለው። እግር ኳስ በለው። እግር ኳስ ስላላ ታሻለ። እግር ኳስ እግር ኳስ እግር ኳስ ለማለት ትክክል። ባንክ። ባንክ ጎበዝ። ወጥር ወጥር ጎበዝ። እርማን በታፋ። እሺ ተሰራ አውራሪ። አቤት። የዓለማችን ረጅም ወንዝ የሚገኘው የት አህጉር ውስጥ? ረጅም ወንዝ አፍሪካ ውስጥ። አፍሪካ ውስጥ? አዎ። የት ሀገር? ከኢትዮጵያ ተነስቶ ሜዲትራኒያን የሚፈሰው አፍሪካ ሙሉ መረጃ ነው። ስለዚህ ጨብለት ማለ ባንክ። ባንክ ዝም በል ይላል እኮ ልጅ። አረ ዝም በል ባንክ በል አትበለው። እሱ ልክ ነው ሲል ባንክ። አዎ። እሺ አማን አማን። ሬዲ ሬዲ። እሺ ሰውን ማመን ቀብሮ ነው ያለችው ማን ነው? ቀበሮ። ጎበዝ ቀበሮ። ባንክ ባንክ። ጎበዝ ባንክ። ጎበዝ ቀበሮ። ባንክ ዛሮ ተራ ሁሉንም ባንኩ ይጠራ ነው። ደግሞ ተመሳሳይ ማግኔቶች ሲገናኙ ምን ይፈጠራል? ኤክስፓንድ ወዶ መገፋፋት አይደል? ጎበዝ ባንክ። ባንክ ጎበዝ። እሺ እሺ። ባንክ ፋይቦደን። ባንክ ፈሉ ባይመለስ ፋይቦደን። ታየው። አቤት። የነዋይ ደበበ አሜን የሚለው ዘፈን በቀጥታ የተዘፈነው ለማን? ለባለቤቱ። ለማን? ለባለቤቱ። አይ ለባለቤቱ ነው እኮ ስም የላትም። ኡ እሱ አትጥሩብኝ፣ እኔ ብቻዬን ነው መጠራት ነው ብዙ የሚለው ግን አይዲያ ነች። አይዲያ አይደለም የምታበስ መንገድ እኮ አሜሪካን ያለው ነው። በዚህ አሜሪካ ነው አይደለ? እንደው ይሄ ፕሮግራም ሲተላለፍ መተህም ከሆነ ካልሆነም በአይደበት የባለቤትህ የቅድሞ ባለቤትህ የአይዳ ስም የመጣበት መንገድ ነው መልሱ። እሺ ሀብትሽ የአካውንት ታውቃለህ? አካውንት የምን እኮ ብዙ አይነት አካውንት የምን የምን አለ? የቲክቶክ አካውንት። እሺ የፌስቡክ አካውንት። አካውንት ይቷ ተጠይቃ አለቀ። ሰዓት አለቀ። ሁለተኛው ዙር አለቀ ነው እንዴ? ተደወለ እኮ አካውንት ይቷ ላይ። አዎ አካውንት ይቷ ላይ። ምንም አይደለም።
እንዳያችሁት ያባይ ቴሌቪዥን ቤተሰቦች የሁለተኛው ዙር በእንዲህ ያለ ሁኔታ ተጠናቋል። ያው እንዳያችሁት አይዳን አይዲያ ብሎስ ለውጧል። ታሪካዊ ውድድር ነው፣ በጣም ያዝናናል። በዚህ በሁለተኛው ዙር እንግዲህ ከአማን ወንደሰን፣ ሀብታሙ ስንታየውና ከጥላሁን ደምፍነ የሚሰናበተው ማን እንደሆነ እናያለን። ማን ይቀንስ ጻፉ። እሺ ግራንት ማሳየው ወንደሰን የትኛውን እንደሆነ አይለይ ይችላል። ችግር የለም ዶክል ያላልከማ። እሺ ኦሬዲ ወንደሰን ያልከ ስንታየው አማን ታሞ ያዘ ወንደሰን ሁለት። እሺ አውርዱት። እሺ ያደረ ጨዋታ አሁን ደግማችሁ አሳይ እንዴ? አዎ ያፈልኩታ። ማን ነው ስንታ የጻፍከው? ወንደሰን አይደለም አማንን። አማንን የጻፍከው ሀብታሙ ወንደሰን ያልከው አማን ያዘው እስኪ ጥላሁን ብላል። እሺ ወንደሰን ጥላሁን። እሺ አማን። እሺ ሀብትሽም ወንደሰን ያልከው። እሺ ወንደሰን ሁለቴ ያዘው እንጂ ጥላሁን ሁለቴ ተጽፈዋል። አውርዱት። እሺ ወንደሰን ናዚ በውድድሩ ፎርማት መሰረት ሁለት ሁለት ሰው ጻፈ። ለመለየት እንዲመች በየዙሩ ጠንካራ የሆነውን ሰው እኔ ቦታ አለውጠውና እሱ ይዳኛል ማለት ነው። አሁን ወንደሰን ጥላሁን እልፍነ ብሎ ጽፏል። አሁን እድል እሰጥሃለሁ፣ ምክንያቱም አሁን አንተ ነህ በቃ እሱ መሪው አባራሪው። አሁን ዳኛችን አንተ ጠንካራ ስለሆንኩ ነው እዚህ መጣሁ። እሱ ጥንካሬ በምንድን ነው የመጣው? በመልስ ከሆነ እኛ እንበልጣለን። አንገናኝ። ጠንካራ መላሽ። ይኸውልህ ጥንካሬ በሁለት ነው፣ መልስም የመለሰ ባንክም ያለ እሱ ይደመርና ጥንካሬው ሚዛኑን ከፍ ያደርገዋል ማለት ነው። እሺ ወንደሰን አውራሪስ ሀሳብህን እንድትቀይር እድል እሰጥሃለሁ። ጥላሁን ቀርቶ መርጠህ ከሶስቱ ማባረር ትፈልጋለህ? ከሶስቱ? አዎ ጥላሁን ቀርቶልህ ከሶስቱ በቃ ከሌ ሂድ ማለት ትፈልጋለህ? ሀሳብህን መለወጥ ትፈልጋለህ? አይ አላማ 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 ነው። ኢላማ ኢላማ ልውጣ እና ጥላሁን ይውጣ ወስናል። እሺ አባረው ውጣ አልወጣ እሱ ይወጣል። እሺ ጥሩ ነው፣ ደስ ይላል። ታንክዩ ይዘቱ ደስ ይላል። አንደኛ ነገር ጥያቄዎቹ ራሳቸው ትምህርታዊ ናቸው። ጀነራል ኖሌጅ ጠቅላላ እውቀትን ከሌለህ በስተቀር። ሁለተኛ ነገር በውድድሩ ውስጥ ደስ ያለኝ ነገር ውድድሩ አንተ ወደቅ ከአንተ አለፍ ብሎ አይደለም የሚያስወጣ በሰዎች ስምምነት አቋርጦ የሚወጣው ሰው። በመቀነሴ ብዙ አልተሰማኝም፣ ግን በጨዋታው ህግ ከሆነ እንደውም ጥሩ ነጥብ ያለኝ እኔ። ግን ቅድም እንዳልኩት በሰዎቹ ፍላጎት ስለሆነ ደግሞ አብረን ያለ ነው ጓደኛሞች ነው ገብቷል። ለሙድም ቀንሶ ሊሆን ስለሚችል ወንዴ ያው በጣም ወደው ጓደኛዬ ነው። እሱ በዳኝነት ሲያገኝ ነጥቡ ሁለት ሁለት ነበረ የተመረጡ ሰዎች ከነዛ ውስጥ ያው ዳኝነቱን ሲይዝ እሱ በሚወስነው ውሳኔ ነው የወጣው። ገንዘቡ የግል ነው እንዴ? ኧረ እባክህ አይወጣትም፣ አይወጣትም እንዴ? እኔ የግል ነው ይላል እንዴ? እኔ እንደዚህ ሙሉ መቻወቅ አንተ ኢንተርቪው ከመጠየቅ በፊት የግል ነው የግል አይደለ አትለኝም እንዴ? ከዛው ጋር ትጨቃጭቄ ከመጣሁ በኋላ ልጆቹ ፍራንክ ሰጠን እንደምትቀርጸኝ የተከበራችሁ እንግዶቻችን አይወጣ። እዚህ ተካፍለን መጨረሻ ድጋሚ ከተቀረጽኩ ብሩን እንካፈላታለን እንጂ ወይ ጸብ ተፈጥሮ ዩቲዩብ ላይ እንገናኝ። አንዱ ተፈንክቱ ማለት ነው። ስለዚህ እኛ ኮሜዲያኖች በስብስብ በፍቅር አንደኞች ናችሁ ብለዋል ሸዋፈራው። በፍቅር አብረን እንካፈል ነው እንካፈል። ካለበዛ ግን ሚል ነገር ከሰማችሁ የኛው ጸብ ነው። እሺ
የተወደዳችሁ ተመልካቾቻችን ወደሰና አውራሪስ በዙሩ እንካራ ስለነበረ የጻፈውን ጥላሁንን እድል ተሰጣዋለህ ወይ በየጠይቀው አልሰጠው አላማ አላማ ነው ማንንም አላባረ እሱ ነው ማባረው ብሏል እንደፈራው ግን ገብቶልናል አይ ምንም አይ ማኪናል ያዘም አይ ፈረታ ማኪናል ያዘም አሁን በኋላ ስለዚህ ስለማይሸኝ ችግር የለም እንለዋውጥሽ አመሰግናለሁ አመሰግናለሁ አብትሽ አቤት 2800 ብር በባንካቸዋል አሁን አራት ነው የቀራችሁ ይሄደ ነው ሰው አዎ እና የተጠጋችሁ ነው እንግዲህ ሰሞኑን በጣም የሚገርሙ ሙዚቃዎች እየለቀቀ ነው የመስፈን ፍላጎቱ ነበር ወይስ ኮሜዲያን ኮንክ በኋላ ይመጣል ሐሳብ አይኔ መጀመሪያ ሙዚቀኛ ነው ወነተም ነው አው ኦ ቶ ባላገሩ ላይ አዴ አብርሃም ነው ወደዚህ ያመጣ አው ባላገሩ ላይ ከዛ ዘፈኑን ተውከውና ጭራሽኮ የባላገሩ ኮሜዲያን አሁን ግን የኢትዮጵያ ሆነ ፓኪስታን እሺ ማነው ግጥሞቹ የሚዘፍን ራሴ ነኝ ግጥም ዘፈን ዜማ መጥራ ለቀናብረ ለባ ደረጃ እንግዳ ሸት ይባላል የኔ የስንታየው ዳጃችን ነው አው ብዙ ስራዎችን አብረን ነው የምንሰራው ከስንታየው ጋር ወንድማችን ደረጃ እንግዳ ሸት ይባል ግዕዝ ስቱዲዮ ይባላል እዛ ነው ሙዚቃዎቻችን የምንሰራው በጣም የሚገርሙ ሙዚቃዎች የለቀቀው ደግሞ ደስ ያለኝ ሰው እሱ ያው ቀድም እንዳልኩ ለመከረም ለምን ይታዘዛል ጋሽ ታዘዛል ይሰማል አው ይታዘዛል ማለት መታዘዝ ሳይሆን ይማማራል አሁን የማዘዘና የመታዘዙ ጉዳይ ሳይሆን የመማማሩ ጉዳይ ነው የመቻቻሉ ጉዳይ ነው ያገናኘነና ስትነግረው ይቀበላል ይሰጣል ስለዚህ ለፊካርለ እንግዲህ ነሰጠው መቀበል ኪነሱ ስለሆነ ቆንጆ ነው አብራሁን እንደተሰራ የሚጋብዝ ተስፋ ብዙ ነገር አለ ተስፋ አይደለም ነው ተስፋ አለ ወይ ያለ ተስፋ አለ ወይ እሱ አይ መድኃኒቱ የለም ተብሏል እዚህ ሀገር ውስጥ እሱንማ የኖረው ነው አብየን ያንተ መዳኝ የለም መዳኝ ብሎ መስራት ነው አማራጭ የለም ሳይሆን ለመኖር ስለዚህ አማራጭ የለም መስራት ነው መስራት ነው እሱ ብቻ ነው የተወደዳችሁ ቤተሰቦቻችን አሁንም ይሄ ውድድር እንዲህ እንደ ተጋጋለ እንደ ቀጠለ ነው ስንታየው ሀብታሙ ወደሰንና አማን ቀርተዋል መርድና ጥላሁን እንፈነ በጊዜ ተሰናብተዋል ስንትሽ አቤት የሚቀጥለውን ዙር ካንተ ጀምራለ እንጀምር እሺ አካውንት አካውንታንት አካውንቲቷ ትድብይላል ቶና ሊላ ያቀም ታኔ ማውት መልሱ ግራ የገባ አካውንቲቷ ተጠይቃ የፍርድ ቤት ዳኛው ወንድሜ ነው ስትል ተናገረች የፍርድ ቤቱ ዳኛው ሲመረመር ወንድም እንደሌለው ደረሰበት ከሁለቱ ሐሰት የተናገረው አካውንቲቷ አለች ለምን የፍርድ ቤቱን ዳኛ ወንድሜ ነው አለች ስለዚህ ሲጣራ ደግሞ የሷ ወንድም እንደሌለው አዎ አርስተት ነው አይደል አዎ ስለተት የሷ አለች በጣም ያሳዝናል አረ አይደለም እሱ የሱ ነው እንጂ ተሳሳተው እሷ ወንድም አለኝ ነው ያለችው እሱ እኮ እህት የለኝም አላለም ወንድም የለኝም ነው ያለው እንደው ባንክ በደና ገላግል ባንክ ነውና ይሄም ቁልጭ ያለመልስኩ ቆይ ቆይ በትክክል መልስ ልጅቷ ምን አለች ይወል ወንድሜ ነው አለች አይደል አዎ ፍርድ ቤት ያለው ዳኛ ወንድሜ ነው አለች እሱ ደግሞ ሲጠየቅ ወንድም የለኝም አለ ስለዚህ እህት የለኝም ቢሆን ስህተት ነበር እሷ ወንድም አለኝ ነው ያለችው እሺ ስለዚህ ስህተት የሰራው እሱ ነው ወንድም የለኝም ነው ያለው አብሽ በትክክል ቆመልሰ አዎ ግርግርን ፈጥራለን እንጂ በትክክል ምክንያቱም እሷ ምን አለች ወንድሜ ነው አለች አሳሳተችም ወንድሟ ነው ባንክ ሰምተናል እሱ ግን እህት የለኝም ቢሆን እሱ እህት የለኝም ቢሆን እሱ ነበር ወንድም የለኝም ነው ያለ ስለዚህ ትክክል ነው ባንክ ብያለሁ እሺ አብቴ ባንክ ብያለሁ እሺ ባንክ አንተማመን ባንክ ባለው ወንደሰን መኪና በምን ሆነ የሚሽከረከረው በጎማ ባንክ አማን ጎበዝ አማን አቶ ጣሴ የእርሻ ማሳና 7 በጎች ነበራቸው የእርሻ ማሳቸውን ከባድ አውሎ ንፋስ መጥቶ ጠረገው ስንት በጎች ናቸው በህይወት መትረፍ የቻሉ ምንም የላቸውም ነበራቸው ባንክ ስንታይ ነው
እሺ ምንድነው ጥያቄው? ሰምታው አልጋጥሞ ጋሽ ጣሴ እንዴ አይደለም። አይ በቃ መስማት ግዴታ ነው። ሰባት በጎች ሰባቱም ይቀሯቸዋል። ምክንያቱም በጎቻቸው አይደለም የተመጡት፣ ማሳቸው ነው። ባውሎ ነፋስ የተመጣ ያስተዋይ ሰው ነው ባካቸው። አረ ሰባት በጎች ትክክል ነው። አዎ አረ ጣው እንዴው ነው ያለው ባክ። አዎ አጣው ከዚህ በኋላ ይከለክላል ባክ። ስማ እኔ መልሱን እሰራጣለሁ እኮ ባንክ ብቻ በሉልኝ። ስመልስ ለምን ያልቀበልክ ሰባት በጎች? አይ ሰዓት አለፋ ጠበቅኩ እኮ ቢሰጥ ታይም አለ ሲጠበቅኩ። ስለዚህ ያው እሱ ቢመልሰው የጋራ ገንዘባቸውን አይዘው። ወንደሰን ባንክ ብሏል። በጣም ጥሩ። እሺ ወንደሰን፣ ባሏ የሞተባት ሴት ምን ተብላ ትጠራለች? አዘንተኝ ዝም ብለህ ለባንኩ ተዘጋጅ፣ እኔ መልሰዋለሁ። አንተ ለባንኩ ብቻ ተዘጋጅ፣ ችግር የለም። ቀላል ነው በጣም ሲምፕል። ማርያም አይደል? አረ ሰዓቱ እንዳልቆ ያምጡት ወደ እኔ። ቀላል ነው። ጋለሞታ አይደል? አግብታ እኮ አግብታለች እኮ። ጋለሞታ አላለ? እሺ ስታይ ባሏ የሞተባት ሴት ባሏ የሞተባት ሴት ትባላለች። ባሏ የሞተባት ሴት እመበለ ጋለሞታ ማለት እኮ እማትረባ ሴት በጣም ትክክል ነው። እሺ አሁንም ዞሬ አንተ ጋር መጥቻለሁ። ወንደሰን አውራሪስ፣ በኢትዮጵያ የመጀመሪያው ባንክ ማን ነው? አቢሲኒያ። ጎበዝ። አቢሲኒያ ትክክል። ባንክ ባንክ ብሏል። ጎበዝ። አንተ ባንክም እየተጠራላችሁ ባንክ ይሉ ለባንክ እንኳን እየተወራ። እሺ አማን፣ የአምስቱ ጣታችንን ስያሜ አንድ በአንድ ከዚህኛው ጀምረ ትነግረኛለህ። እሺ ይሄ አውራ ጣት። እሺ ምን ታዋል ታቀዋል? እሺ መጠቆሚያ ጣት። አቤት መጠቆሚያ ጣት። እሺ ይሁን። እሺ እሺ አውራ ጣት፣ ሌባ ጣት፣ መሀል ጣት። ሌባ ላይ ትቆማለህ ብዬ ነበር። ቀለበት ጣት፣ ትንሿ ጣት፣ አውራ ጣት፣ ጠቋሚ ጣት። ሰዓት አልቋል። ደህና እኮ መተህ ነበር። የማርያም ወይ ትንሿ ሰዓት አልቋል። ሰዓት አልቋል። የተወደዳችሁ የአባይ ቴሌቪዥን ቤተሰቦች፣ በምንም ሁኔታ ውስጥ ብትሆኑ የዛሬው ፕሮግራም አለማየት ያስቆጫል። በጣም የሚያዝናና ፕሮግራም ነው እየቀረበ ያለው። ምናልባት በሆነ መንገድ ፕሮግራሙን መከታተል ያልቻላችሁ በዩቲዩብ ቻናላችን አባይ መዝናኛ ብላችሁ ገብታችሁ ማግኘት ትችላላችሁ። ተወዳጆቹ የኢትዮጵያ ኮሜዲያን ዛሬ በማን ይቀነስ ከኛ ጋር እዚህ አልፎስ ፕላዛ 7ኛ ፎቅ ምርጡ ስቱዲዮአችን ውስጥ አብረውን ይገኛሉ። ማን ይቀነስ? በዚህ ዙር 1000 ብር በባንካችሁ አስቀምጣችኋል። አስቀድሞ 2800 ብር ነበራችሁ፣ 3800 ብር ላይ ደርሳችኋል። እሺ ሌሎቻችን እስካሁን አልጠፉም። ዳሽ ማድረግ አይቻልም? አይቻልም። ስም ነው የምጽፈው። ሰቃይ ወንደሰን አሳየኝ። ዳታወር ወደ ያሳየኝ። ያዘው። ስንታየው ብለሃል? አይዞህ አትፈር። ስንታየው ብለሃል? ጓደኛ ድ አይዞህ አትፈር። ምን ያሳፍርሃል? ያዘው። ዳታወር እንዳ እንቲ እንዲ ብለህ እንዳታወር። አማን አሳየኝ። አሳየኝ። አማን ስንታየው። እሺ እሺ፣ ስንታየው አሳየኝ። ሀብታሙ በጣም ወሳኝ ነገር ነው የሚጠበቀው። አሳየ። ምን አደርገዋለሁ? አማን ላይ ልፈረድ እኮ ብዬ ነው። አማን አማን አማን። ስታየው ሁለት የተጽፈዋል። የዚህ ዙር ተቀናሻችን መጨረሻ ላይ መጽሐፍ ጥቅሞ አመጣጥ ነው። ስንትሽ?
አሁን ቤቶችን ትጫውታለህ? አዎ። ፊልሞችን በጣም እየተጫወትክ ነው? ሙዚቃ እየሰራህ ነው? አሽ ጋራ ኮሜዲያን ነህ? ታናይ እንዴት ነው ድርሰቱ ላይ ሞክራለህ አለህበት? አዎ እንደው ምልህ ወጥ ስራ ሰርቼ ወደዛ ወደ ማርኬቱ ባላመጣውም ቅሉ አጫጭር ስራዎችን ብዙዎቹን በተለይ ድሮ ጀምሮ የሲዲ ላይ ሰራናቸው ስራዎችን አንስቶ ሌሎችም በቲዩብ ደረጃ የሚሰሩ ስራዎችን በራሴ ጽሁፍ ነው ብዙ ጊዜ የምሳተፈው። ሌላው ወጥ ስራ ግን እንደው አሁን አንድ ወጥ ስራ እንደምንም እየተንገታገትኩ ነኝ። እንደው ሁሌ ታረጋው ይለ እውነት እንደዛ ያረኩኝ ነው እንጂ ጽሁፍ ላይ ይሄን ያህል ብዙ አይደለም። ሚገርመው ቆስ እንትሽኮ እንደጀመረበት እንደሄደበት ጊዜ እርሊ አይደለም። እንደ ወይን አድረህ ነው የወጣው። ወይን እኮ ባንዴ ወይን አይሆንም አይደል? ተጠምቆ ብዙ ጊዜ ይፈልጋል። ልክ እንደዛ ነው አሁን የማታ እንጀራ ልበለው። አዎ ያው ሰው ሁሉ ወቅት አለው ስለዚህ ወቅት አለው። አዎ በጣም ጥሩ ጊዜ ነው ይሄ ጊዜ። በእውነት ይሄ ጊዜያቸው ነው ከሚባሉ ባለሙያዎች መካከል አንተን መጥቀስ ይቻላልና እግዚአብሔር ስለረዳህ በጣም እግዚአብሔር ስለአንተ አመሰግናለሁ። በእውነት ደግሞ በጣም ቆንጆ ቆንጆ ስራዎች ከዚህ በኋላ እንደምትሰጠን እንደምንዝናና እንደምንማርብህ ተስፋ አደርጋለሁ። ቀሪው ዘመን ከቤተሰብህ ጋር የተባረከ መልካም የምትሰራበት የስኬት ዘመን እንዲሆን እመኝልሃለሁ። አሜን። ቻው። መልካም ቀን። ውድድሩ አሪፍ ነበረ። የቆየነው ቆይታ በጣም የሚያዝናና ቆይታ ነው። በመጀመሪያ አባይ ቲቪን ማመስገን የምንፈልገው ይህን ውድድር ማንቀነስ የሚለውን ውድድር እኛን ሰብስቦ መታሰቢያነቱ ለወንድማችን ወንደሰን ወይም ዶክሌ በማድረጉ እውነት የቱን ቦታ እየታወሰ ነው የሚለውን ነገር እንድናቅን ያደረገንና በጣም ቴንኪው። እንግዲህ እስካሁን በነበርንበት ቆይታ የጥያቄና መልሱ ከሆነ ሀብቴ ጥሩ እየሄደ ነው። ሀብታሙ በደንብ ነው እየመለሰ ያለው። ብዙዎቹ ባንክ የሚለውን ነው የሚመልሱት እንጂ ይሄ ቀጥታ የሚመጣውን ጥያቄ ብዙዎች የመለሱ አይመስለኝም። እና እየሄድን ያለንበት ሁኔታ በዚሁ ከቀጠለ ሀብታሙ ጥሩ ነው። እውነትም መልሶቹን በደንብ ነው እየመለሳቸው ያሉት እና መጨረሻ ላይ እሱ የሚቀርና ጠቅላይ የሚበላው ይመስለኛል። ሌሎቹም በተመሳሳይ እንደው የሚቀድሙት ከሆነ ለሁሉም መልካም ውጤትን እመኛለሁኝ፣ ለአማንም ለወንደሰን አውራሪስ። ሀብታሙ ወንደሰን አውራሪስና አማን ቀርተዋል። የዘመኑ ልጆች ግን አልተቻሉም። ሀብታሙና አማን ትኬት እኮ ነው የምትቀዳደሙት አይደለ? እሺ ሙቀት በምን ይለካል? በቴርሞሜትር። በቴርሞሜትር ትክክል። እሺ ወንደሰን ሬዲ ዝግጁ ነ? ቀዮቹ ባንክ አላልክም ታዲያ? ይሄ መቀመጡ ምንድን ጥቅሙ ነው? እኩል ባንክ እኮ ነው። ምንድን ነው ልፋታችን? ወንደሰን ይበል ደበበ። አቤት ይደመራል። ይዞ ይደመራል። ይህንማ ሙላለን። የኔን ልፋት አይታ በእንግሊዝ ፕሪሚየር ሊግ ቀዮቹ እየተባሉ የሚጠሩት እነማን ናቸው? ማንቸስተር ዩናይትድ አይደለም? አይደለም። ይኸው እድል ሰጥቻለሁ። አይደለም። አርሰናል። እሰይ። ሊቨርፑል። እሺ ሊቨርፑል። ግን ሁለቴ ነው የመለስ። ሊቨርፑል። ይኸው ቀያዮቹ ሰይጣኖች ነው ማንቸስተር። ቀዮቹ ሊቨርፑል። ቀያዮቹ ሰይጣኖች ማንቸስተር። ባንክ ባንክ። ጎበዝ ባንክ ብላ ያያችሁ። ጎበዝ። እሺ ባንኩ ላይ ነው ነበር። እሺ ከአፍሪካ በህዝብ ብዛት አንደኛ የሆነች ሀገር ማን ነች? ናይጄሪያ። ናይጄሪያ ትክክል። እሺ ወንደሰን የታጨረው ምንድነው ነው ታዲያ? ምን እንስራ? እሺ ባንክ አትልም እንዴ? ቁጭ ብላ ምንድነው ስራ? ኧረ በስማ አጥቶ ወይ መረድን ወይ አንተ ባንክ ገና የመርድ ግብ የመርድ ግብ ገና ይጥለናል። አንተ ባንክ የሚባል ባንኩ አይወድም። አካውንት የለም ባንኩ ውስጥ ባንክ ብር የለ። የመርድ ግብ ገና ወይ ወንደሰን፣ የታጨደ እህል ተሰብስቦ የሚወቃበት ቦታ ምን ይባላል? የታጨደ እህል እንደዚህ ይወቃል። በበሬ ደግሞ አሁን ደግሞ በዘመናዊ ማሽን ይወቃል። ያ ቦታው ምን ይባላል? አውድማ። አውድማ ባንክ። ባንክ ብሎ አላውጣሙ። ትክክል ነው። እሺ ሀብትሽ አንተ ጋር ነኝ። እሺ ከሰው ልጅ ጠንካራ የሆነ የሰውነት ክፍሉ ምንድን ነው?
ጭንቅላቱ መላስ ባንክ ባ ለኔ ደግሞ ይሄ ፈሰፈ አራ ባስ መልስክ ነው ማለት እ ካራ የሰውን ክፍል አጥንት አጥንት አትመልስም ጥርስ ኦኬ ጥርስ የጥርስ የላይኛው ክፍል እንዳል የማይበለው እሺ አብታሙ የኢትዮ ጃዝ አባት ተደርገው የሚቆጠሩ ኢትዮጵያዊ ሙዚቀኛና አቀናባሪ ማን ይባላል? ሙላቱ አስታጥቂ የክብር ዶክተር የክብር ዶክተር እሱ ከዚህ ፕሮፌሰር ዶክተር እንትላልብኝ ነው ትክክል መልሳ እሺ ወንደሰን አንተ ገረፍኩ ገረፍኩት እንደምን ማውቀስ ወንደሰን እሺ ወንደሰን እሺ ባንክ ብላል እሺ የጦር አውድማ ሲባል ምን ማለት ነው? ውጊያ የሚካሄድበት ውጊያ የሚካሄድበት ቦታ ትክክል ባንክ ባንክ ብሎ አላማን ሁልጊዜ ባሏ የት እንዳለ የምትታውቅ ሴት ማን ነው? ሰዓት አለቀ። ይሄ ጥያቄ ወደሚቀጥለው ዙር ይሸጋገረ ኦ አይሸጋገርም ወደ መልያ ጥያቄ ነው። ስለዚህ እኔ መልሰዋለሁ። እመበለች ባሏ ሞቱን ታራቀዋል። በቃ አርፏል። ሁልጊዜ ታቃለች የት እንዳለ ቦታው ታቀ መበለት ቢይቅል ሀ ቢቀይርስ ማለት በሰባት አመት ግን እየተጠቀመ አስከሬ ነው ለልማትም ለምንም አይታቃለሽ ግን ቦታው ተቀዋታል። ከዚህ በኋላ ገንዘብ ስለማይጨመር አንዱ ተባሮ የሚቀሩት ሁለቱ ተወዳዳሪዎች የሚወዳደሩት ለ4600 ብር ነው ማለት ነው። ወንደሰን አውራሪስ፣ አማን ሀብታሙ፣ ማን ይቀነስ ጻፉ። ምን ታዩኛላችሁ? ጻፉ ነው ያለው ታንዱ ጨርሳችሁ? የዚህ ዙር ጠንካራው ማን ነበር ግን ይነገረ አያዩ ያላከረ እሺ የዚህ ዙር ጠንካራ ማን ነው በነገር እሺ እሺ ወንደሰን ሳይ አሳይ አንተ ብቻ ነህ ሳይ አማን አማን ሳይ አያዙ ያዘ ወንደሰን ወንደሰን ኦ ወንደሰን አማን አማን ወንደሰን ብለህ ጽፈዋል። ሀብታሙ እንዳታወጣ። የተወደዳችሁ ቤተሰቦቻችን ሀብታሙ እንደማይባረር እርግጠኛ ነኝ። ምክንያቱም ከሁለት አንዳችንም ይጽፋል እሱም ይጽፋል ስለሚጽፍ ማለት ነው። እንዴ ሽክ ያደረገኝ ቦሌ መድኃኔዓለም ሞል አንደኛ ፎቅ ሱቅ ቁጥር 111 የሚገኘው ስታርጌት። እስቲ ተመራቂዎች፣ ተማሪዎች፣ ለተለያየ ዝግጅት ሙሉ ልብስ የምትፈልጉ ወንዶች ብቅ በሉ ስታርጌት። በምትፈልጉት ቀለም፣ በምትፈልጉት ሳይዝ በተመጣጣኝ ዋጋ ቁንጮ ቆንጆ ልብሶችን ታገኛላችሁ። አፍታጠብቁ ስንመለስ የዙሩን ተሰናባች እናሳውቃችኋለን። መልካም ጊዜ ይሁንላችሁ። ተመልሰናል ክቡራን ተመልካቾቻችን። ከአባይ ቴሌቪዥን እሁድ አንድ ሰዓት ድናንተ የሚቀርበው ማን ይቀነስ ዛሬ ተወዳጆቹን ኮሜዲያን አፋልሞ አሁን ወንደሰንና አማን ከሁለት አንዳቸው በሀብታሙ አማካኝነት ሊሰናበቱ እዚህ ደርሰናል። እናንተ አውርዱት አውርዱት አስተዛዝነሽኝ እንጂ አይ ስለየኩ የዙሩ ጠንካራ ማን ነው አልኩ። አይ እኔ አገባኝ አስተዛዝነሽኝ ነው አላት። ከሩቃይ መጣ ከሩቃይ መጣ መሰለኝ በለኝና ልጅ እባራለሁ ብላ ሰበ ነበር በዚህ አይ አላስብ አይ የዙሩ ጠንካራ ጠንካራ ስለጠየቁ ነው እንጂ በሌላ በሌላ ቲም አይ ብዙን ጥቅለስ ለሳፍታው ፍታዊነት ለራስ ነው ፍታዊነት። አይ ጠንካራ ነበርኩ እነሱ ለመናገር ባንክ እንኳን ሁለት ያስመልጦኛል እሱ ባንክ ባለ ማለት ተበቀልከኝ መጣበቀልከኝ ለኛው ነው ጥቅሙ። እኛ ደናደናው ብንቀርለት መበቀል ለራሱ ነው ጥቅሙ። ደናደናው ብንቀርለት ለመካፈል ይረዳዋል። ተካፈላለች እኛ ያለን ተካፍለን እንበል ችግር አለውብ ይቆንዳለ እንዴ? አረ ችግር ችግር ይለው እንዴ? ችግር ይለው እንዳታስብ አንታማም በቃ ወንዴ ወዬ። አዎ አትታሙ እውነት አትታሙ። ያለ ስለመጣ ደስ ብሎኛል። እንዴ አለ ደስ ብሎኝ ቆይታ ስላደረግን በጣም ደስ ብሎኛል። ተዝናንተናል፣ ተጫውተናል። ከሚገኘው ገንዘብ ይልቅ አብሮነታችን የበተጫወት ነው። ወንዴን ዶክለኝ የዘከርንበት ሱሱ ትልቅ ዋጋ አለውና በጣም ደስ ብሎኛል። ዶክለኝ ስላስተዋወስከልን ከልብ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። ቴንክ ዩ ማኒ አባቴ። ባካውንት ደውሉ ባካውንት ይገባል። እሺ ቁጥር አስቀምጣለሁ።
በጣም ደስ ይላል። ውድድሩ ሳይሆን መዝናናቱ ደስ ይል ነበር። ከጓደኞቻችን ጋር የነበረን ጨዋታ የነበረን ጊዜ በጣም ደስ ይል ነበር። ውድድሩ ሳይሆን በቃ እሱ ነው ደስ የሚለው የነበረው። ውድድሩ ደግሞ እንዲያዝናናን አድርጎ ነበር ሽዋስ ያቀርበው ነበር። ደስ ይል ነበር። አዎ እንግዲህ ያው የግዴታ ነው መቀነስ ግዴታ ስለሆነ ተቀነስኩኝ። እስካሁን መጥቻለሁ። እስከ መጨረሻው እንደምቆይ ተስፋ አድርጌ ነበር። ያ መቀነስ ግድ ካለ ደግሞ ሶስት ቀረን ሁለት ሰው ለአንድ አይነት ድምፅ ሆነ። እንግዲህ ያው ቀንሰውኝ እዚህ እናንተ እርጋ ላኩኝ። የዛሬው የማን ይቀነስ ራችን ለኮሜዲያን ወንድወሰን ዶክሌ መታሰቢያ አድርገን ሀብታሙና አማን በባንካቸው ለተቀመጠው 4600 ብር ለመፋለም የመጨረሻው ዙር ላይ ደርሰዋል። እንግዲህ ሀብታሙ እንደምታስታውሱት ከባላገሩ አይዶል፣ አማን ደግሞ ከማለዳ ኮከቦች የተገኙ ምርጦች ናቸው፣ ፍሬዎች ናቸው። እና ፕሮግራሞቹ ያልከሰሩ ሰው ያመጡልን በመሆኑ በዚህ አጋጣሚ ሁለቱን ፕሮግራሞች ለፕሮግራሞቹ ባለቤቶች ምስጋና እናቀርባለን። ለሁለታችሁም ለእያንዳንዳችሁ አምስት ጥያቄ ሰጣችኋለሁ። ከአምስቱ ጥያቄ የተሻለውን የመለሰ በባንክ የተቀመጠውን 400 ብር ያሸንፋል ማለት ነው። ፔናልቲ ማለት ነው። ኦኬ። ሀብታሙ ካንተ ጀምራለሁ። ነዳጅ አመላላሽ መኪና በተለምዶ ምን ተብሎ ይጠራል? ቦቴ። ቦቴ ትክክል ነው። አማን፣ መርከብ የሚነዳ ወይም የሚመራ ሰው ምን ይባላል? ካፒቴን ትክክል ነው። ሀብታሙ፣ ሴት የአውሮፕላን አብራሪ ምን በመባል ትጠራለች? ካፒቴን። ሴት ፓይለት ወይም አቪያትሪስ ትባላለች? አልተመለሰም። አማን፣ የሊቢያ ዋና ከተማ ማን ትባላለች? ትሪፖሊ። ትሪፖሊ ትክክል ነው። ሀብታሙ፣ ምላሱ አይታጠፍም ምን ማለት ነው? አይዋሽም። አይዋሽም፣ ቃሉን አያጥፍም። ትክክል ነው። አማን፣ ከክንፍ ላይ የሚገነጠል የዶሮ ብልት ምን ይባላል? ከክንፍ ላይ የሚገነጠል የዶሮ ብልት ምን ይባላል? ከክንፍ ላይ የሚገነጠል የዶሮ ብልት ምን ይባላል? ክንፍ። መላላጫ ይባላል። አልተመለሰም። ሀብታሙ፣ ኢዮብ መኮንን የሞተው በምን ህመም? ስትሮክ። በስትሮክ ትክክል። አማን፣ ተጠራቅሞ በቆየ ውሃ ወይም በኩሬ ወይም በረግረጋማ ቦታ ላይ የሚኖር ተክል ምን ይባላል? አልጌ። አልጌ ትክክል ነው። ሀብታሙ፣ ከአሜሪካ በመቀጠል በኢኮኖሚ የበላይ የሆነችው ሀገር ማን ነች? ቻይና። ቻይና ትክክል ነው። አማን፣ የብሪታንያ ዋና ከተማ ማን ትባላለች? ሰዓት ስቶክሆልም። አቤት። ስቶክሆልም ጀርመን ነው። ቆይ አይ መሰል ምንድነው? አማን ሀሳብ ምንድን ነው? አስቤ ይሄ በቃ በጣም የውድድር ርዕስ ሁሉ። እሺ ሀብታም፣ አይ የሚያደርግን የኔ ጨርሻል። አይ እንደው ነገሩ ያው የእንግሊዝ ዋና ከተማ ለንደን ነው። ለሌለ ለንደን እውቀት ለአፍጋራ በሚል አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አድርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀር ለምንድን ነው ማታም? ውሸታም ቅሌታምና ከሃዲ ነሽ። አታቂም አባድኝ እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ውስጥ ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው የምሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ። ተወደዳችሁ የአባይ ቴሌቪዥን ቤተሰቦች፣ የዛሬው የማን ቀነስ ውድድራችን እንደ ተከታተላችሁ ተጠናቋል። የዛሬውን ውድድር መታሰቢያነቱ ለተወዳጁ ኮሜዲያን ወንደሰን ወይንም ዶክሌ አድርገን በአማንና በሀብታው መካከል የመጨረሻውን ዙር ውድድር በማድረግ ከተጠየቁት 5 ጥያቄዎች መካከል አማን 2 ስቶ 3 ሲበልስ ሀብታሙ 1 ስቶ 4 በመመለሱ የ4000 600 ብር አሸናፊ ሀብታሙ ሆኗል። እንኳን ደስ ያለ። እንኳን አብሮሽ። ለዛሬው የነበረን ፕሮግራም እዚህ ላይ ተጠናቀቀ። ሳምንት ከሌሎች ተወዳዳሪዎች ጋራ ተጠብቃቸዋለሁ። ከካሜራ ባለሙያዎቻችን፣ ከድምጽ ባለሙያዎቻችን፣ ከፕሮግራሙ አስተባባሪዎች፣ ከዳይሬክተሮች ጋር በመሆን የምሰናበታቸው ሹአፈራፉ ደሳለኝ። እንደተለመደው ሳምንቱ የሰላም የጤና የፍቅር የበለጠ የምንረጋጋበት የበለጠ የምንያያዝበት ክፉ የማንሰማበት ሳምንት እንዲሆን ምኞቴ እንገልጻለሁ። ደህና ቆዩ። እንሂድ። እሺ አብታው ተጠብቀኛ ይጭንቲ አንተ ኮባላፍተ ዲ አላፍተ ኮ ዲ